سلام بيا وأنا أنا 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 press conference room ساعتون بدأ أمس ساعة كم تانيبت وان يوم مكنيات بقطعي بعدما يمي درجو قلت يبرينر ليك شو أتوه سلالو سلطانو وده سفراو بمكنات تجو أتوه شيء ما يتدين دين وراشو لما متشاتش تبقى ميل وده زي يسافنو مهونون لما قلت أنو دالة እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ከአሰልጣኝ ገብረመድህን ኃይሌ ጋር በቅጥሩ ዙሪያ መነጋገር ወደተጠቃ በኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ቅጥር ዙሪያ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ውሳኔ ካስተላለፈ ዛሬ አምስት ወር አካባቢ ሆኗል። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኙ በተዋባተ ጋር ከተለያየ በኋላ የስራ አስፈጻሚ ኮሚቴው ሙሉ በሙሉ በአንድ ድምጽ አሰልጣኝ ገብረመድህን ኃይሌ ቀጣዩ የኢትዮጵያ ብሔራዊ ቡድን አሰልጣኝ እንዲሆን ውሳኔ አሳልፎ ነበር። ነገር ግን በዚህ ሂደት ውስጥ ከአሰልጣኝ ገብረመድህን ኃይሌ ጋር የተለያዩ ውይይቶችን ስናደርግ ቆይተናል። በተለይም ደግሞ ከኢትዮጵያ መድን ጋር አምና ለሻምፒዮንነት ፍክክር ውስጥ የነበረበት ሂደትም ስለነበረ በኢትዮጵያ እግር ኳስ ፌዴሬሽን በኩል ያለው ፍላጎት ያ ሆኖ ሳለ በአሰልጣኝ ገብረመድህን ኃይሌ በኩልና በክለቡ መካከል ያለው ደግሞ ምንድን ነው የሚለው ሎቤ ማረክ ስራዎች ያለፉት ጊዜያቶች ሲሰሩ የነበረ ነው ማለት ከዛም በኋላ ባለው ኦፊሻሊ የኢትዮጵያ መድን እግር ኳስ ክለብንም አሰልጣኙንም አፕሮች አድርገን በተለያዩ መድረኮችን አመቻችተን ውይይት አድርገናል። በዚህም መሰረት ከዚህ ቀደም ዋና ብሔራዊ ቡድን አሰልጣኝ የሚሆን ከክለብ ስራ ነፃ ሆኖ ብሔራዊ ቡድኑን የሚሰራበት እድል እንደነበር ይታወቃል። በዚህ ግን ከኢትዮጵያ መድን ጋር ያለው ውል ረዘም ያለ ጊዜ በመሆኑና የኢትዮጵያ መድንም የክለቡ ፕሮጀክት ሰፋ ያለ ከመሆኑ ጋር ተያይዞ እንደ ስራ አስፈጻሚ ኮሚቴ እንደ ኢትዮጵያ እግር ኳስ ፌዴሬሽንም ተነጋግረን ሁለቱንም መስራት የሚችልበት ውሳኔን አሳልፈናል ማለት ነው። በዚህ መሰረት ውላችን ለአንድ አመት ያህል የሚቆይ ይሆናል ከዛሬ ጀምሮ ማለት ነው። በዚህም የአንድ አመት ጊዜ የ250 ሺህ ብር የተጣራ የወር ደሞዝ የሚኖራቸው ይሆናል። ሌሎች ጥቅማ ጥቅሞች የስልክ ወጪ፣ የመኪና ነዳጅ ወጪ፣ ሌሎች የማጥቂያ ጥቅማ ጥቅሞችና የህክምናዎችን የኢትዮጵያ እግር ኳስ ፌዴሬሽን ለአሰልጣኙ የሚሸፍን ይሆናል። እንደዚሁም እንደ
ኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ለአሰልጣኙ የቢዝነስ ክላስ ቲኬት ጉዞ በሚያደርግበት ጊዜ አሰልጣኙ ራስን ለማሻሻል የተለያዩ የትምህርት ድሎች ያገኙ የኢትዮጵያ እግር ኳስ ፌዴሬሽን ወጫቸውን የሚሸፍን ይሆናል ማለት ነው። ከዛ በመቀጠል ደግሞ የተቀጣሪው ግዴታዎች ወይም ደግሞ የአሰልጣኙ ግዴታዎች ምንድናቸው የሚለውን በሁላችንም ሴት የሰፈረውን ስንመለከት ጠንካራና ተፎካካሪ ብሔራዊ ቡድን መገንባት በቀጣይ ባሉት በዓለም ዋንጫና በቻይና እንዲሁም በአፍሪካ ዋንጫ ማጣሪያዎች ላይ ጠንካራና ተፎካካሪ ብሔራዊ ቡድን በዚህ የአንድ ዓመት ጊዜ ውስጥ መገንባት ነው። በእርግጥ ታይም ፍሬሙ አነስተኛ መሆኑ ወይም ጊዜ አለመኖሩ የራሱ ኢፌክት እንደሚኖረው እንደ ኢትዮጵያ እግር ኳስ ፌዴሬሽን እናምናለን። በጥሩ ስነ ምግባር እና በጥብቅ ዲሲፕሊን የታነጹ የብሔራዊ ቡድን ተጫዋቾች እንዲኖሩን የማድረግ ስራ እንደዚሁም የቴክኒካል ሪፖርቶችን የአጭር ጊዜና የረጃጅም ጊዜ እቅዶችን ለኢትዮጵያ እግር ኳስ ፌዴሬሽን የቴክኒካል አድቫይዘሪ ቦርድ የሚያቀርቡ ይሆናል። ከኢትዮጵያ እግር ኳስ ፌዴሬሽን የኮሙኒኬሽን ሞኒተር ጽህፈት ቤት ጋር በመናበብ ከጨዋታ በፊትና ከጨዋታ በኋላ ፕሬስ ኮንፈረንሶችን የመስጠት ግዴታ ይኖራቸዋል። ውል በሚቋረጥበት ጊዜ ወይም ደግሞ ውል ስለሚቋረጥባቸው ሁኔታዎች ለመግለጽ ያህል ሁለታችንም ተዋዋዮች በስምምነት መለያየት ስንፈልግ እንደዚሁም ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ፍላጎት ውል ማቋረጥ የሚፈልግ ከሆነ ለአሰልጣኙ የአምስት ወር ደሞዝ ከፍለን ውላችን የምናቋርጥ ይሆናል። እንደዚሁም ደግሞ አሰልጣኙ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ወይም ደግሞ የብሔራዊ ቡድን አሰልጣኝነቱ በቃኝ የሚሉ ከሆነ የአምስት ወር ደሞዛቸውን ከፍለው እንደዚሁ የምንለያይ ይሆናል ማለት ነው። ያው የአንድ ዓመት ታይም ፍሬም በጣም አጭር እንደሆነ ይታወቃል። ውል ማቋረጥ መለያየት የሚሉት ለፎርማሊቲ እያንዳንዱ ደንብ ሲሟላ መሟላት ያለባቸው እንደሆነ ይታወቃል እና ዊኔቨር ነው ምን ሀፕን ሊያደርግ እንደሚችል። ስለዚህ እንደዚህ አይነት ነገሮችን ማስቀመጣችን ለኢትዮጵያ እግር ኳስ ፌዴሬሽንም ለአሰልጣኙም እጅግ በጣም አስፈላጊ እንደሆነ ይታወቃል። ከዛ አንጻር የተቀመጠ መሆኑን ግልጽ ለማድረግ ነው። ከዛ ውጪ ኮንትራቱን ወደፊቱ ለማራዘም የምንችልባቸው ኦፕሽኖችም በዚህ ውል ላይ አብረው ተቀምጠዋል ማለት ነው። በአጠቃላይ ከአሰልጣኝ ገብረመድህን ኃይሌ ጋር የሚኖረን ውል ምን ይመስላል የሚለውን በዚህ መልኩ ብሪፍ ለማድረግ ሞክሬያለሁ። በቀጣይ ብሔራዊ ቡድናችን የት ይጫወታል የሚለውን ደግሞ አያይዤ ወይ በኋላ ላይ በጥያቄና መልስ ከመጣም በኋላ የማብራራላችሁ ይሆናል ማለት ነው። አሁን እድሉን ለአሰልጣኝ ገብረመድህን ኃይሌ ልስጥና የተወሰኑ ነጥቦችን አሰልጣኙ የሚሰጡ የተሻለ ነው ላሉ አመሰግናለሁ። መልካም፣ እንኳን ደህና መጣችሁ። ሰላም ብያለሁ ሁላችሁንም። ይሄ እንግዲህ ለሁለተኛ ጊዜ መሰለኝ ወደ ብሔራዊ ቡድኑ ስመጣ እንግዲህ 6 አመት ምናምን አልፎታል። አዲስ አይደለሁም፣ ያው ከልጅነት ጀምሮ እስከ እውቀት ድረስ እስካሁን ድረስ ማለት ነው። ከተጫዋችነት እስከ አሰልጣኝነት እያገለገልኩ ኖር ያለው አሁንም ለመስራት ፈቃደኛ ሁኜ መጥቻለሁ። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይህንን ኃላፊነት ሲሰጠኝ በደስታ ነው የተቀበልኩት። ቀደም ብሎ እንደገለጸው ባህሩ እንደገለጸው ያሉት ሁኔታዎች ግምት ውስጥ በማስገባት ነው እንግዲህ የሁላችንም አንደርስታንዲንግ ኑሮት ነው በሁለቱንም መድንንም ዋና ብሔራዊ ቡድን ለማሰልጠን ያው ኃላፊነት የወሰድኩት። እንግዲህ ከዛሬ ጀምሮ ያው ኃላፊነቱን ተቀብያለሁ። ባለው ፊክስቸር መሰረት ፕሮግራማችንን እንጀምራለን። ምናልባት ተጫዋቾች ለመመልመል ያው ጊዜው ቀደም ብሎ የተጀመረ ቢሆንም
አንዳንድ አንደርስታንዲንጎች በፈጠርንባቸው ጊዜያቶች ያው የጀመርን ቢሆንም ፋይናል እንትኑ ግን ዛሬ ነው የሚታወቀው ይፋ የምናደርገው ከማታ ይሆናል ማለት ነው የተጫዋቾቹ ምልመላ ማለት ነው ስለዚህ ባሉን ማለት ነው ኢትዮጵያ ውስጥ ባሉት ካሉን ቲሞች ጥሩ ሊባል የሚችሉ ሁሉንም ነገር ያካተተ ምርጫ ይደረጋል ማለት ነው ኤክስፒሪንሱም እንዳለው ነው ወደፊት ደግሞ ልምድ ያገኙ አገራቸውን የሚያገለግሉ ፕሮሚሲንግ የሆኑ ተጫዋቾችን እናካትታለን ማለት ነው ስለዚህ የመጀመሪያው የምናረጋው ጨዋታ ላይ የሚካፈሉት ሁለት ጨዋታ ነው የምናረጋው በተከታታይ ስለዚህ ሞሮኮ ላይ ለሚደረገው ጨዋታ በብቃት ያለው ብሔራዊ ቡድን ለመመስረት ጥረት እናደርጋለን በአንድ ጊዜ ብዙ ነገሮችን ማስተካከል ባይቻልም ግን እንደ ባለሙያ በሂደት ያስተካከል ብሔራዊ ቡድን ተመጋጋቢ የሆነ ነገር ነው ብዙ ኢትዮጵያ ውስጥ አሁን እናያቸው በጣም ረጅም ጊዜ በኢትዮጵያ ብሔራዊ ቡድን ውስጥ ያሉ ተተኪ ተጫዋቾች አልመጡም እስካሁን እነሱ ታሳቢ አድርገን አሁን የመተካካት ሁኔታ መፍጠር የምንችልባቸው ሁኔታዎች እንፈጥራለን ስለዚህ በጊዜ ሂደት አጭር ጊዜ አሁን የተዋዋል ነው ያጭር ጊዜ ነው ቢሆንም ወደፊት እኔም ቢሆን ረጅም ጊዜ ለመስራት ያው ፈቃደኛ ነኝ ምንም ችግር የለውም ስለዚህ ፕሮግራማችን ከዛሬ ማታ ይፋ ካደረግን በኋላ ተጫዋቾችን ከዛ በኋላ ሆቴል አስገብተን እሁድ ትሬኒንግ የምንጀምር ይሆናል ማለት ነው ሶ በሚቀጥሉት 5-6 ቀናት የተወሰነ ትሬኒንግ ከሰራን በኋላ አንድ የወዳጅነት ጨዋታ ለማድረግ ጥረት እናደርጋለን ከዛ በኋላ ወደ የሴራሉን ጨዋታ እንሄዳለን ማለት ነው ሶ ቲሙን ቀደም እንደገለጽኩላችሁ ዌል ዲሲፕሊንድ ሆኖ በተለይ ዲሲፕሊኑ ጥሩ ሆኖ ሁሉንም ነገር ውጫዊ ዲሲፕሊኑም ታክቲካል ዲሲፕሊንድ ሆኖም እንዲሄድ ለማድረግ ጥረት እናደርጋለን በተቻለ መጠን ማለት ነው ሁላችንም ኃላፊነት አለብን ኖት እኔ ብቻ አይደለሁም የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም የእናንተ መገዛ ያስፈልጋልና ሁላችንም አንድ ላይ ለዚህ ለኢትዮጵያ ብሔራዊ ቡድን በጋራ መቆም እንዳለብን ለማሳሰብ ነው ከዛ ውጪ እንግዲህ አንዳንድ ጥያቄዎች ካሉ አቶ ባሩ ከተቀበለ በኋላ መቀበል ይችላል ችግር የለም ከዚህ በፊት ኢትዮጵያ ብሔራዊ ቡድን ያሰለጠነው የብሔራዊ ቡድን አሰልጣኝ ምክትልነት ማለት ነው የባህር ዳር ደግሞ ለጋር ግዛ ምክትል አሰልጣኝነት ይዞ ብሔራዊ ቡድን ባህር ዳር ያሰለጠነ መነሻ ቤቱም ሲበተለት ነው የሱ እንደውም ባህር ዳር እንኳን ዋንጫ ለማጣት ዋነኛው ምክንያት የነበረው ብሔራዊ ቡድን መያዙና እዚያም ስራ መስራት ሁለቱም ጋር ተስፋ እንዳደረገበት ሁኔታ አለ ያ ባንተ ስኬል እንዴት ነው ኢትዮጵያ ነበር ሁለቱም ነገር ማሰራት ይችላል ባለበት ደረጃ እንደ ስራ ያሰጣኝ መሰጣችሁት ሀላፊነት ሲመካከል በዋነኝነት
አንካራና ተፎካካሪ ሆነ ቢረግም ይታል መስከረም አጥቃሪ በዚህ በኢትዮጵያ ኳስ ውስጥ አዳዲስ በተለይ ያሰጣችሁ ሹመትና ከተሰጣ የሚደጋገም ካለ ጠንካራ ከመናጻ ተፎካካሪ ከመናጻ ያዱ የከስታይል ከጨዋታ ስታይል ነው ከእድገት አንጻር ነው ከውጤት አንጻር ነው ከመናጻ በፖቹን ጥያቄ ነው የእንግዲህ ካሶ በፊት የነበረው ለቀጣይ ጨዋታ ከሁለት ሳምንት ያነሰ ጊዜ በቀረበት ታይም ፍሬም ውስጥ ገረብሉን ተቀብለው ውጤታማ አድርገን ያስባል። ዲጉ ላይ አጠቃላይ በዚህ በብሔራዊ ቡድኑ ከዚህ ቀደም ያሉት ኤክስፒሪያንስ ብናውቅም አሁን ላይ ካለው ሁኔታ አንጻር እንደገና ደግሞ ተጋጣሚዎች ይመስለኝ ከመለት አንጻር በቂ ጊዜ ያገኝ ብሎ ያስባል። አመሰግናለሁ። ያው በቅድሚያ ስታ ገብረ መድን እንኳን ለብሔራዊ ቡድን መጣ ቀደም እንደነሳው ከብሔራዊ ቡድን ጋር ከተጫዋችነት ጀምሮ ብዙ ታሪኮችን መስራት ይችላልና አንድ ግብ አሰልጣኝነት በመጀመሪያ አሰልጣኝነት ጊዜ ምናልባት ማጭርም ቢሆን የ100% ሪከርድ እንዳለ ይታወቃል። ከዚህ አንጻር እንግዲህ አሁን ቢሆን ያጭር ጊዜ ቢሆንም ምንድነው ከብሔራዊ ቡድን ጋር ምን አሳካለ ብለ ታስባለህ የሚለው የመጀመሪያው ጥያቄ ነው። ከዚህ ባለፈ እንግዲህ ብሔራዊ ቡድኑ ባለፉት 10 አመታት ወደ 8ኛ 9ኛ አሰልጣኝ ሆና መጣለ ራስንም በድጋሚ ስንቆጥርና ምንድነው እስኪ ባጭር ጊዜ ውስጥ መሻሻል ያለበት ብለ ምታስበው ምን ጎሎ እንዳለ የብሔራዊ ቡድን ብለ ታስባለህ የሚለው ሌላ ጥያቄ ነው። ቀደም በተወሰነ መልኩ የተነሳው ፎከስ አንጻርም በብሔራዊ ቡድን አከለም ማሰልጠን በራሱ የሚፈጥርበት ቻሌንጅ አይኖር ማለት ለምሳሌ እና ንግዜ ሱፐር ሊግ ጨዋታዎችን አይቶ ተጫዋች መምረጥ ሊኖር ይችላል። በተመሳሳይ ቀን የሚካሄዱ ትልልቅ ጨዋታዎች ሊኖሩ ይችላሉ። ካንተ የፕሪሚየር ሊግ ስኬጁል ጋር የሚሄዱ ማለት ነው። እሱም አለ። በተመሳሳይ ደግሞ ጨዋታዎችን መተንተን ያስፈልጋል። በአሁኑ ጊዜ እንኳን በተደራቢ እንደዚህ ስራ መጥቶ አይደለም 3-4 አሰልጣኝ አብሮ እየሰሩ ራሱ ጊዜም እየበቃ አይደለም እና ከዚህ አንጻር እንዴት ማኔጅ ልታደርገው ትችላለህ የሚል ነው። ምክትሎችንስ መቼ ነው የምታሳውቀን ወይ ዛሬ ከምርጫው ጋር ነው የሚለውንም ለአሰልጣኝ ገብረ መድን ነው። ለፌዴሬሽኑ ምናልባት አንድ አመት ምንድን ነው ጀስቲፊኬሽን አለችው? እንግዲህ አሰልጣኙ ላይ እምነት ካላችሁ ረዘም ያለ ጊዜ ተሰጥቶ ረዘም ያለ እቅድ እንዲያቅድ ያልተደረገበት ምክንያቱም ምንድን ነው? እናንተ ጀስቲፊኬሽን አለችው ምንድን ነው የሚለው የአንድ አመት የተባለው ቅድም የተነሳው ጠንካራ ነው ተፎካካሪ የሚለው ሜዥረብል የሚሆን አይደለም እና ለምሳሌ አፍሪካ ዋንጫ ማሳለፍ ጊዜው ደግሞ የአንድ አመት ስለሆነ አፍሪካ ዋንጫ ማለፍ ወይም ደግሞ ዓለም ዋንጫ ማሳለፍ ሁሉንም ጨዋታዎችን ማድረግ ከሆነ ሊያስቸግር ይችላል። ስለዚህ በሚመራበት ጊዜ ይሄን ያህል ነጥብ ማግኘት ይችላል ተብሎ እንደዚህ ኦብጀክቲቭ የሆኑ ሜዥርመንቶች ለምን አልተቀመጡለትም? አያስቸግርም በኋላ ሜዥር ለማድረግ ለእናንተም በኋላኛም ደግሞ ለመጠየቅ? አሰልጣኙ ደግሞ መሰናበት አለመሰናበት ለምሳሌ አይበለውና ውዝግብ ቢነሳ ስኬቴ በዚህ ልክ እናንተ ጠንካራ ተፎካካሪ ማለት ከዚህ የተሻለ አመጣለሁ ባይል ምንድን ነው የምትከራከሩበት የሚለው ነው። አመሰግናለሁ። የመጀመሪያው ጥያቄ አሁን እናንተ የሰጣችሁት የኮንትራክት ጊዜ በጣም አጭር ነው፣ አንድ አመት። ያው ደግሞ የኮችንግ ፊሎሶፊ ደግሞ አንድ አሰልጣኝ ውጤታማ ይሆናል የሚባለው ሚኒመም 4 አመት ነው። 4 አመት የአንድ የኦሎምፒክ ዘመን ሳይንሱ የሚያስቀምጠው እና በአጭር ጊዜ ጠንካራ በለው ተፎካካሪ በለው ያው ምንም ስትራክቸር በሌለው የኢትዮጵያ እግር ኳስ ላይ በጣም ከባድ ስለሆነ ለምንድን ነው በጣም ያሳጠራችሁት የሚል ነገር አለ። ሁለተኛው ይሄ አሁን በተደጋጋሚ የሚነሳው መድንና ኢትዮጵያ ብሔራዊ ቡድን ማሰልጠኑ ብቻ አይደለም፣ ጊዜ ማጣት ብቻ አይደለም። ብሔራዊ ቡድንና ክለብን ማሰልጠን የጥቅም ግጭት ነው የሚፈጥረው። ለምሳሌ ገብረ መድን ሰው ነው። ይህም ብሔራዊ ቡድን መድንን ሲያሰለጥን ብዙ የመድን ልጆች ሊወስድ ይችላል ብሔራዊ ቡድን። አዘ ሴም ታይም ደግሞ በጣም ፐርፎርም ያደረጉ ልጆች በዚህ ማል ሲረሱ እንደዚህ ይሄ ለጭቅጭቅ መንገድ የሚከፍተው ያለና ጥርት ያለው ነገር ምንድን ነው የሚለው ነገር እሱም
እንደዚህ አይነት ስምምነት ፌደሬሽኑ ከተማ አሉ ለምን ያነሳውን ጨምሮ እሱ ወደንብ ብቻ ወጥቶ ነው የሚል ነገር አለ። ሌላው የዚህ ምናልባት ገብረመድን ከስድስት ዓመት በፊት እዚህ እያለ ብዙ ጨዋታን በሜዳውም የማድረግ እድል አግኝቷል። አሁን ኢትዮጵያ ውስጥ ሜዳ ነው። ምናልባት ገብረ ይሄ ነገር ለአንተ በጣም ፈተና ይሆንም ከሜዳ ውጭ ብዙ ሁሉም ጨዋታዎች ከሜዳ ውጭ ነው። ሆም ኤንድ አዌይ የሚባል ነገር ስለሌለ ለአንተ ሌላው ፈተና ይሆንም የሚል ነገር አለ። ከዛ ውጭ እነዚህ ትውልድ የኢትዮጵያን ተጫዋቾች አሉ። አሁን በጣም በተደጋጋሚ ጥያቄ እየተነሳ ያለው ምናልባት ባህሩም አሜሪካ በነበርክበት ጊዜ ኮንታክት ያረካቸዋሉ እና እነዚህ ተጫዋቾች ወደ ኢትዮጵያ መጥተው እንዲጫወቱ ምናልባት በአሰልጣኝ ገብረመድህን ምንድን ነው የታሰበው ነገር? በጣም የሚጠቅሙ በጣም በእርግጠኝነት የሚጠቅሙ ብዙ ልጆች ስላሉ ማለት ነው። ስለዚህ እሱንስ ምን አስባችኋለሁ? ይሄ ቴክ ሪፖርት በፊት አንድ ጊዜ ተጀምሮ ነበር። አይ ቲንክ ምናልባት አሰልጣኝ ሰውነት እያለ ይመስለኛል። ብዙ ጊዜ ብሔራዊ ቡድን ይጫወትና ከተጫወተ በኋላ አሰልጣኞች ቁጭ ብለው የምክክር መድረክ ያካሄዱና ምንድነው ደካማ ጎኑ፣ ምንድነው ጠንካራ ጎኑ ብለው በጋራ ለሀገር የሚሰሩበት መድረክ በጣም በተደጋጋሚ ይፈጠር ነበር። አሁን ግን ምናልባት አቶ ኢሳያስ ፕሬዚዳንት ሆኖ ከመጡ ይህንን አይቻልም እና ይሄ በጣም ጥሩ ትሬንድ ስለሆነ ኢትዮጵያ ብሔራዊ ቡድንም በቀጣይነት አፍሪካ ዋንጫ ላይ የሚያልፍበት ጥሩ ተፎካካሪ የሚሆንበት እድል የሚፈጠር ስለሆነ በዛ በኩል ፌዴሬሽኑ ሊሰራበት ያሰበው ነገር ካለ እሱን ብትነግሩን ብዬ አስባለሁ። የመጨረሻ ጥያቄ አሰልጣኝ ገብረመድህን ያው ብዙ ጊዜ እስካሁን ድረስ በማሰልጠኝ ሂደቱ ላይ ብዙ የምትታወቀው በጣም ወጣቶችን በማብቃት ነው እና እርግጠኛ ነኝ ይሄ የድር ባህር ያለው ብሔራዊ ቡድን ይሆናል ብዬ ተስፋ ላደርግ አንተም ስትመጥ እና በጣም ዝም ብሎ በስማቸው ብቻ የሚኖሩ ብዙ ተጫዋቾች አሉ። ብሔራዊ ቡድን አንዱ ለብሔራዊ ቡድኑ መዳከም አንዱ ምክንያት እሱ ነው ብዬ አስባለሁ። ሜዳ ላይ ፐርፎርም ማድረጉ ነገር ስለዚህ ምርጫው ላይ ምን አይነት ተጫዋቾችን የምታካትተው ስብጥሩስ ምን ሊሆኑ ይችላል የሚለውን እሱ ለመምጣት እንኳን ለመመጣ ማለት ፈልጋለሁ። ኤግዛክትሊ ብሔራዊ ቡድን ስትረከብ ከሰባት ዓመት በኋላ ሁለት ሺህ ስምንት ግንቦት አንድ ላይ ነው ብሔራዊ ቡድን የተረከብከው። አምስት ወር ነው ኮንትራት የነበረ መስከረም ላይ እና በእነዚህ አምስት ወር ውስጥ ሁለት ጨዋታ ነው ያደርገው፣ ሁለቱንም አሸንፏል። አሁን ደግሞ አንድ ዓመት ነው ኮንትራት ነው። እነዚህ የአጫጭር ኮንትራቶች መነሻቸው ምንድን ነው? ሁለተኛ የዚያን ጊዜ ከሰባት ዓመት በፊት ከነበረው ቲም ነገር አሁን የምትሰራ ልዩነቱና አንድነቱ ምንድን ነው? ሌላው ከምክትል አሰልጣኞች ጋር ተያይዞ እንዋይ ማንስቶታል። አንደኛው ድርድሩ አሁን ላይ ከነበሩት መካከል ምክትል አሰልጣኞችን የተመለከተ እንደነበረ አካል ሆና የተለያዩ ስሞች ለምሳሌ ጸጋዬን፣ ፋሲል ተካልን የሚነሱበት ሁኔታ አለና የሚቻል ከሆነ አሁን ላይ ብትገልጻቸው የሚሉ እና በአርሻ ሌላው አንተ የሚመለከተው ይሄ የዓለም ዋንጫ እኔ በእኔ እምነት ለኢትዮጵያ የመጣ ወርቃማ እድል አድርጌ ነው የምቆጥረው። ምክንያቱም ውድድሩ የሚካሄደው ካናዳና አሜሪካ ሜክሲኮ ነው። በተለይ ካናዳና አሜሪካ ላይ መጫወቱ ለኢትዮጵያ ብሔራዊ ቡድን በሜዳ የመጫወት ያለ ቻንስ ነው የሚኖረው ብዙ ኢትዮጵያውያን ስለሚኖር፣ ይህ ደግሞ ብዙ አጋጣሚ ለምሳሌ 2013 ላይ ደቡብ አፍሪካ የዓለም አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ፌዴሬሽኑ ተጠቃሚ የሆነበት አጋጣሚዎች ነበሩ እና ይህንን ወርቃማ አጋጣሚ ለመጠቀም ፌዴሬሽኑ ምን ያህል ሁኔታዎችን እየተከታተለ ነው? አመሰግናለሁ። ገብረመድህን ኃይሌ እንኳን ደህና መጣ፣ እንኳን ደስ አለ። ከጥቂት ብሔራዊ ቡድን ማሰልጠን የሁሉም አሰልጣኞችን እንደነበረ ስትናገር ነበረና ህልም እንኳን እውን ሆነ። ብሔራዊ ቡድኑ ጥሩ ደረጃ የማድረስ ፍላጎት አንድ ቀን ብሔራዊ ቡድን ይዤ ይህንን የማድረግ ፍላጎት አለኝ ስትል አስታውሳለሁ። በአንድ ዓመት ይህንን ህልምህን ይህንን ውጥንህን ማሳካት ትችላለህ? ጥሩ ደረጃ የማድረስ ቃል የምትገባበት ነገር ነው ብሔራዊ ቡድኑ እዚህ ያደርሷል ብለህ ታምናለህ? በአንድ ዓመትስ ምን መስራት ትችላለህ? ሌላው የረዳት አሰልጣኞቹ ነው። የትኞቹን አሰልጣኞች በረዳት አሰልጣኝነት ለመጠቀም ናስበሃል? የኮንፍሊክት ኦፍ ኢንትረስትን ጉዳይ እንደዚሁ ተነስቷል። ስለዚህ በአሰልጣኙ ገብረመድህን ኃይሌ
በአሰልጣኝ በገብረመድህንም በአቶ ባህሩን በኩል እነሱ የኮንፍሊክት ኦፍ ኢንትረስትን ጉዳይ እንዴት ሪዞሉት ለማድረግ አስባቸዋል የሚለው ነው። በመጨረሻ ለአቶ ባህሩ የኢትዮጵያ እግር ኳስ ፌዴሬሽን ለወንዶች ብሔራዊ ቡድን የሙሉ ሰዓት ዋና አሰልጣኝ መቅጠር እንዴት ተሳነ? የኢትዮጵያ ብሔራዊ ቡድን የአሰልጣኝነት ስራ የትርፍ ጊዜ ስራ ወይስ የሙሉ ሰዓት ስራ የሚያስፈልገው ነው? በተነሱት ነጥቦች ላይ ምላሽ እንስጥባቸው። ምናልባት ምላሽ ሲሰጥ ልጠይቋቸው ያሰቧቸው ነገሮችን በውስጥ ምላሽ ሊኖራቸው ስለሚችል ከኮች ገብረመድህን ልጀምር። እሺ፣ መልካም። እንግዲህ ጥያቄዎቹ ይዣቸው ከሆነ እንደመጀመሪያ እና በዋናው ጉዳይ ላይ ልጀምርና ሁለቱም ክለቦች የመስራት ሁኔታ እንዴት ነው የሚለው ነገር ነው ትልቁ። ያው እንደ ከመጀመሪያው የሚታወቅ ነገር ነው እንደዚህ አይነት እሺ እንደምንነሳ። እንግዲህ የኢትዮጵያ ብሔራዊ ቡድን ሳሰለጥን ከዚህ በፊት ነው የምታውቁት ነው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አንድ አሰልጣኝ ክለብ እያሰለጠነ ብሔራዊ ቡድን እያሰለጠነ ነበር፣ ረጅም ጊዜ ማለት ነው። የሚጠቀምበት ዘዴ ነበረ። ከዛ በኋላ እንትኑ ተቀየረና በሙሉ ጊዜ ዋና አሰልጣኝ ወይም በአሰልጣኝነት እንዲሰራ የሚል ነገር መጣ። አሁን ደግሞ እንደ አዲስ እንደዚህ አይነት ነገሮች አሉ። እውነት ለመናገር ያው አስቸጋሪ ነው፣ ጠንካራ ነው፣ ከባድ ነው፣ ይታወቃል። ግን ደግሞ በእኔና በኢትዮጵያ እግር ኳስ ፌዴሬሽን ያለው ስምምነት ወይም ደግሞ በመድንና በኢትዮጵያ እግር ኳስ ፌዴሬሽን ያለው ስምምነት ምንድን ነው? መጀመሪያ ሲጀመር ታች የመጣው አምና በዛ ደረጃ ጨርሷል በጥሩ ውጤት። አሁንም ቀጣይነት ያላቸው ስራዎች እየሰራን ነው ያለው። ስለዚህ በዚህ ሁኔታ ውለን አሰልጣኙን ሙሉ ጊዜውን ወደ ኢትዮጵያ እግር ኳስ ፌዴሬሽን ለመልቀቅ ፈቃደኛ አይደለም። ሁሉም ያው ለራሱ ነው የሚያስበው እና ኢንፋክት ቅድሚያ የሚሰጠው ለኢትዮጵያ ብሔራዊ ቡድን ነው፣ እናውቀዋለን ሁላችንም። ግን ደግሞ በዚህ ሁኔታ ላይ በዚህ በውል ላይ ስለነበርኩ ሁለቱንም ለተወሰነ ጊዜ ማለት ነው፣ ለተወሰነ ጊዜ ዘላቂነት አይኖረውም፣ ለተወሰነ ጊዜ ነው። በዚህ አንደርስታንዲንግ ያው ስምምነቱ ተፈጥሯል። ችግር አያመጣም አይባልም። መቋቋም ያስፈልጋል። ሁሉንም ነገር አይቶ ማለፍ ያስፈልጋል። ሁሉንም ነገር ስራውን በተገቢ መስራት ያስፈልጋል። ዋናው ነገር ምንድነው? ትኩረት አድርጎ መስራት ነው። ለብሔራዊ ቡድን አሁን ድሮ የነበረው አይነት አይደለም። ድሮ የነበረው ለምሳሌ እንደ አንድ ምሳሌ ማነሳላችሁ የደርሶ መልስ ውድድር ነበረ፣ የኢትዮጵያ ፕሪሚየር ሊግ ማለት ነው። ከቅርብ ጊዜያት ወዲህ ግን አንድ ቦታ ላይ ነው እንትን የሚደረገው እና የኢትዮጵያ ብሔራዊ ቡድን አሰልጣኝም ለማየት ምንም አይቸግረውም። በፊት እዛም ለማየት አስቸጋሪ ስለሚሆን የግድ ሙሉ ጊዜውን መጠቀም አለበት። ትክክል ነው። አሁን ግን ያው እዚሁ ነው ክለቤ ያለው እዚህ ነው፣ ሁሉም እዚህ ነው። ስለዚህ የኢትዮጵያ ብሔራዊ ቡድን ለመምረጥም ተጫዋቾችን ለመለየትም ምንም አስቸጋሪ ሁኔታ አያጋጥምም። ስለማያጋጥምም ያሄ እንደ ዋና እንትን ተነስቶ ነበረ። ስለዚህ ብዙ ማስቸጋሪ አይሆንም በምልመላው በኩል ማለት ነው። ከዛ ወደ ስራው ስንመጣም እንደዚሁ በተመሳሳይ ማለት ነው። ስራው ያው ዋናው ብሔራዊ ቡድን ውድድር በሚኖርበት ጊዜ እንደ ምሳሌ ማለት ነው። አሁን ውድድር ተቋርጧል። ያው ምን ጊዜም ቢሆን የምታውቁት ነው የኢትዮጵያ ብሔራዊ ቡድን ወር ሌላ ያ የብሔራዊ ቡድን ውድድር ሲኖር የክለቦች ውድድር አይኖርም። ስለዚህ በዛ መሃል የሚኖር ክፍተት በመጠቀም ነው። ያው በጣም ጥቃቅን ችግሮች ሊታዩ ይችላሉ፣ ግን እነሱን ማነጅ እያደረጉ ማለፍ ያስፈልጋል። ለጊዜው ማለት ነው፣ ለተወሰነ ጊዜ ስለሆነ አጭር ጊዜ ነው። ቅድም ብዙዎቻችሁ የምታነሱት አጭር ጊዜ የምትሉት ጋር ተያይዞ የሚሄድ ነገር ነው ማለት ነው። ሌላው
የሪፖርት ጉዳይ ነው። ሪፖርት ገና አሁን በአጭር ጊዜ ውስጥ እዚህ ብዙ ነገሮችን ማንሳት አንችልም። ወጥ ብሎ ሊሆን ይችላል እኔ ደርሶኛል አላልም፣ ግን ማየት ጥሩ ነው። ነገር ግን እኔ የግድ ከዚህ ቀደም የነበሩት የኢትዮጵያ ብሔራዊ ቡድን ተጫዋቾች ሪፖርት አስፈላጊ ላይሆን ይችላል። አስፈላጊ የሚሆንባቸው እንትኖች ይኖራሉ፣ አስፈላጊ የማይሆንባቸው ነገሮች ይኖራሉ። ከዲሲፕሊን አኳያ አንዳንድ ነገሮች ማየት ያስፈልጋል። ከዛ ውጭ ግን ቴክኒካል የሆኑ ጉዳዮች ግን የምናያቸው በግልጽ የምናያቸው ነገሮች ስለሆኑ ማለት ነው። በዲሲፕሊን በኩል ልክ ነው። ብሔራዊ ፌዴሬሽኑም ራሱ እሱ ጋር ስለሚኖር ያው ከዛ ነው የምንቀበለው። ምንም ሶፋር ምንም አይነት ነገር የለም። ሌላው በአጭር ጊዜ ውስጥ ውጤት ማምጣት አይከብድም ወይ ነው? አዎ ሊከብድ ይችላል። ከዚህ ቀደም አጭር ጊዜ 5 ወር አሁን የሰራውባቸው ጊዜያቶች 2 ጨዋታ አድርገን ያው ሁለት አንዱ አወይ ነበር አንዱ ሆም ነበር፣ እነሱን አሸንፈናል። ሁለቱን ጨዋታ አሸንፈናል። ያ ግን 5 ወር ነበር፣ አጭር ጊዜ ነው። የግድ የኢትዮጵያ ብሔራዊ ቡድን ረጅም ጊዜ መውሰድ አለበት የሚል እምነት የለኝም። ምን ጊዜም ቢሆን የኢትዮጵያ ብሔራዊ ቡድን የተወሰነ ጊዜ ነው ሊኖረው የሚችለው ማለት ነው። የተወሰነ ጊዜ ትይዛለህ፣ ወደ ክለቦች ትለቃለህ። ክለቦቹ ጋር ያለው ነገር አታውቀውም። ሰው አንተ ጋር ሲመጡ የቲም ወርክ ስራ፣ የታክቲክ ስራ፣ የስታይል እነዚህ ነገሮች በውስጣቸው አሰርጸ ወደፊት የጀመርከውን ማስቀጠል ነው። ለምሳሌ አንድ ብሔራዊ ቡድን ብዙ ጊዜ ብሔራዊ ቡድን የማይፈርሰው ለዛ ነው፣ የጀመርከውን ማስቀጠል እንድትችል ነው። በጣም ጥቂት ልጆች በአንዳንድ ነገር ላይ መተካት፣ አንዳንድ ነገር ማስገባት ትችላለህ። ነገር ግን ሙሉውን መቀየር አስቸጋሪ ሊሆን ይችላል። ለእኔ አሁን አዲስ ስለሆንኩኝ አስቸጋሪ ሊሆንብኝ ይችል ይሆናል። ነገር ግን 100% በ15 ቀን ውስጥ ይሄ ተአምር እሰራለሁ ብዬ አልላችሁም። ይሄ ፉትቦል ነው። ፉትቦል ስለሆነ የፉትቦል ዋናው ሚስጥሩ ተወዳጅነቱ ራሱ እንትኖች አለማወቅ ነው። ስለዚህ የሴራሊዮን የተወሰነ አሁን ለምሳሌ ይህንን ነገር ዲስከሽን ሲጀምር የሴራሊዮንና የቡርኪና ፋሶን ጨዋታ እያየው ነበረ እና ያንን መሰረት አድርጌ የምከተለው ስታይል ይኖራል። በዛ በ15 ቀን ጊዜ ውስጥ 15ም ላይ ሞላ ይችላል። በዛ ጊዜ ውስጥ ሞር ኦፍ ታክቲካል እና ሲስተማቲክ የሆነ ስራዎች ተሰርተው ነው ወደዛ የምትገባው። አሁን አዲስ የአካል ብቃት ስራ ይሰራ፣ ምክንያቱም ሁሉም የአካል ብቃት ሰርተው ብዙ ነገር ተዘጋጅተው ተደራጅተው የመጡ ተጫዋቾች ስለሆኑ ማለት ነው። ሰው ለእኔ ምንም ብዙ ችግር አይፈጥርብኝም። በአስር ቀን ውስጥ ቲሙን ፎርም ሼፕ ይዞ እንዲሄድ ማድረግ ማለት ነው። የመጀመሪያው ጨዋታ ሴራሊዮን ነው። ሴራሊዮን ላይ አንድ የሆነ ነገር እናያለን ብለን እንገምታለን። ሁለቱም ጨዋታ እንግዲህ በተቻለ መጠን የማያሳፍር ውጤት ይዞ ለመምጣት ጥረት እናደርጋለን። ቀጣይነት ያለው ስለሆነ ማለት ነው። ይሄ ዓለም ዋንጫ ሌሎች ጨዋታዎችም ስላሉ ማለት ነው እንጂ በአጭር ጊዜ ውስጥ ብዙ ተአምር ባትጠብቁ ደስ ይለኛል። ሌላው ኢትዮጵያ ብሔራዊ ቡድን ምንድን ነው የጎደለው? አሁን የጎደለው ብዙ ጎድሎ ጉድለት ይኖርበታል። እዚህ መዘርዘሩም ብዙም አስፈላጊ ላይሆን ይችላል። ግን ምንጊዜም ቢሆን ስራ ሲሰራ በችግር ዙሪያ ላይ መስራት አስፈላጊ ነው። ችግርህን መጀመሪያ አይደንቲፋይ ማድረግ ያስፈልጋል። እሱን አይደንቲፋይ አድርገናል። እሱ ለእናንተ ብዙ ይጠቅማል ብዬ አላስብም። ግን ትኩረት አድርገን የምንሰራው በችግሮቻችን ዙሪያ ላይ ነው። ያለንን ኳሊቲ ሜንቴን እያደረግን ችግሮቻችንን ለይተን እናውቃለን። ለምሳሌ እንደ ምሳሌ ላንሳላችሁ፣ አንዱ በፈጣን እንቅስቃሴ ውስጥ ገብቶ የመጫወት አቅም ያንሰዋል። ቡድኑ ከሜዳው ቶሎ አለመውጣት ችግር ይታይበታል። ስለዚህ በዛ ላይ የተወሰነ እንሰራለን። ሌላ ዲቴይል እንትኑ ምንም አያስፈልጋችሁም ብዬ ስለማስብ ነው። ግን ቡድኑ ፈጣን እንቅስቃሴ ውስጥ ገብቶ
تلو شغلو فتان انديون لمادرك انترالن يالنن تفترو متكم يمنجر باچو نگرو چالو عند لمسالي هاي altitudeنو اگراچن بتام لزي انان سالن بيجي اسلم مالات سمالت سازي بتام بفتنة توست مقبات اسفل لغال قواسون مافتن اسفل لغي سلونا مالتنا ليلو አንዳንድ ምርጫ ቀደም ነካክቻለሁ ሀያድ ለግም እየተጓዙ መምረጥ ምናምን የሚለው ነገር አለ ያው የምታም የሚደበቅ ነገር አለ ለእናንተ የሚደበቅ ነገር አይደለም ሀያድ ለግ ስቲል አልጀመረ ውድድር አልጀመረም ቢጀምርም ያው የተወሰነ ቦታ ላይ ነው እሱም እንደ ፕሪሚየር ሊግ ማለት ነው የሚጀምረው በኖካውት ነው እሱን ለማየት ምንም ይከብዳል ብዬ ስለማላስብ ማለት ነው ሌላው ሁለት ሰው የጠየቀው ጥያቄ አለ መከተሎቹ መቼ ነው የሚታወቁት የሚለው ኖርማሊ አንድ ስራ ላይ አንድ እንትን ላይ ስትስማማ ስምነት ውስጥ ስትገባ ዋናው መጀመሪያ ከተስማማ በኋላ ቀጥሎ ዋናው ደግሞ ረዳቶችን ያሳውቃል ከዚህ በኋላ አሳውቃል ነው ግን ግዴታ አይደለም አሁን ነገር ግን ሊያግዙ ሊረዱ የሚችሉ አሰልጣኞችን እመድባለሁ ለፌደሬሽን አቀርብና ያጸድቅልኛል ማለት ነው። ሌላው የጥቅም ግጭት የሚፈጠርበት ሁኔታ ላይ አጋጥም ይችላል የሚል ስጋት አለ። እኔ እውነት ለመናገር መነሳቱም ገርሞኛል። እንደ አንድ ኢትዮጵያ ሁላችንም ስናስብ ማለት ነው። ለኢትዮጵያ ብሔራዊ ቡድን ስናስብ እዚህ ላይ ቀድሚያ የሚነሳ ነገር መኖር የለበትም ከምን በላይ ማለት ነው። ቀድሚያ ኢትዮጵያ ብሔራዊ ቡድን ማለት ነው። ቀድሚያውን በቃ ከክለብ ይልቅ ቀድሚያ ለኢትዮጵያ ብሔራዊ ቡድን ነው እናስበውና ለኢትዮጵያ ብሔራዊ ቡድን የሚመጥነው ሰው መድንጋ ካለ ይመረጣል ከሌላ ይመረጣል። 10 ከአንድ ክለብ ሊኖር ይችላል ይመረጥ ይችላል። ስለዚህ የመጀመሪያው ደስተኛ ለሆነ የሚችለው እኔ ነኝ ጥሩ ውጤት ባመጣው ቁጥር ማለት ነው። ሰው እኔ ውጤት ላመጣበት የሚችል ሰውን ትቼ ሌላ ሰው አለ አሊዝ ይሄ እንደ ክለብ አይደለም ያገር ጉዳይ ደግሞ ሌላ የተለየ ነገር ስለሆነ ማለት ነው። ስለዚህ ከዚህ አንፃር መታየት አለበት ብዬ ስለማስብ ማለት ነው። ሌላው በሜዳችን ከዚህ በፊት የተጫወት ነው መልሱን ቀድም እንኳን መልሻለሁ ሜዳችን ተጫውተናል አንዱ በሜዳችን ስለተጫወትን ብዙ ጫዋታ አላረግንም ኢንፋክት ብዙ በሜዳችን የተጫወትንባቸው እንትኖች አልነበሩ ከቅርብ ጊዜ አትወዲ ደግሞ አዌ ማች ላይ አዌ ነው ጨዋታ እየተደረገ ያለው ያው የሚመለከተው አካል ይሄንን ነገር በአገር ውስጥ የሚደረግበት መንገድ ቢፈጥር ጥሩ ነው አድቫንቴጅ አለው ምንም አይካድ ገና አሁን የምታቆት ነገር ነው ሁላችሁ ማለት ነው በሚታወቅ ነገር ላይ ምንም ብዙ ነገር ብናነሳ ትርጉም አያመጣም ዘወልቲንግ ምንድነው እዛ ስንሄድ አሁን ከቅርብ ጊዜ ወዲህ ለምሳሌ ልጆቻችን አንድ ከግብጽ ጋር እንኳን ያደረጉት ጥራት ወይም ውጤት ያመጡት ውጤት ጥሩ ነው አወይ ነው አይደለም አወይ ሄደ በሜዳም የምትቸገርባቸው ጊዜያቶች ነበሩ ስለዚህ አሁን ለውጥ ነው እሱ ስለዚህ በሜዳ አለሜዳ የሚባለው ነገር በአሁን ሰዓት ትንሽ አስቸጋሪ ሆኗል አድቫንቴጅ ይኖረዋል አድቫንቴጁ ቀድም ካነሳውት አንፃር ካልቲቱድ አንፃር ብዙ ለውጥ ልናመጣበት እንችላለን የደጋፊ የተወሰነ ተጽዕኖ ይኖረዋል 60 ሺህ እና 70 ሺህ መሃል የሚጫወት ተጫዋች ባለበት ምንም አሁን እኛ እዚህ አሁን ለምሳሌ 20 ሺህ ይገባ ምናልባት ተመልካች ባለበት ብንጫወት ታምር አይፈጠርም ይችላል ለሰላም ደውታል 67 ሺህ መሃል የሚጫወቱ ናቸው ስለዚህ ይሄ አንድ አድቫንቴጅ ብዙም ላይሆን ይችላል ግን ደጋፊ አንድ አካል ነው እናቀዋለን ሙሉ አቅሙን ሲደግፍ በተለይ ኢትዮጵያዊ በጣም ጥሩ ነው ለዚህ ከዛ ውጪ የአልቲቱዳችንን ተጠቅመን አድቫንቴጅ ልንጠቀምበት እንችል ይሆናል ግን አሁን በአሁን ሰዓት ዓለም ላይ የምናየው ይሄው ነው ይሄ አድቫንቴጅ የሚወሰድበት አይነት ስላልሆነ ማለት ነው። ስለዚህ ያለው አማራጭ ስለሆነ ይሄ አማራጭ ስለሆነ በአማራጩ ላይ ምንም ምድርድር የለውም። ስለዚህ መሄድ ያለብንን ያህል እንሄዳለን። ሌላው ጥምር ዜግነት ምናልባት
አሁን ካለው አጭር ጊዜ አንጻር ብዙ ወደዛ ውስጥ አልገባንም እንዴ ለመናገር ክሊርሊ ነው የምንነግራችሁ ነገር ግን ወደፊት ያስፈልጋል አሁን አጭር ነው በዚህ አጭር ጊዜ ውስጥ ለመለየትም ተጫዋቾችን አምጥቶ ማሰራት ያስፈልጋል በዘም ያለ ጊዜ ማየት ያስፈልጋል እነሱን ስታይ ቲምህን ሳትሰራ ልትገባ ነው ማለት ትንሽ አስቸጋሪ ጊዜ ነው ምንም ግልጽ ነው እንጂ አስፈልጋል ነው ትውልደ ኢትዮጵያዊ የሆኑ የውጭ ሀገር የሚኖሩ ጥምር እንትን ያላቸው ማየት በጣም ተገቢ ነው ብዬ ነው የማስበው ሌላው ከኢትዮጵያ ውስጥ ካሉት አሰልጣኞች አብሮ የመስራት ባህል ማጎልበት ተገቢ ነው ጥሩ ሐሳብ ነው ትግግል ነው ለነድበት የሚገባ ነው ነገሮች ሁሉ ሲመቻቹ ማለት ነው የተመቻቸ ጊዜ ሲኖር ማለት ነው በዚህ ባጭር ጊዜ ውስጥ ግን ብዙ ነገሮች ባጠብቁ ጥሩ ነው ብዬ ነው የማስበው ሌላው እንግዲህ ካልረሳሁት አንድ አመት ጊዜ ውስጥ በአንድ አመት ጊዜ ውስጥ ህልምህን ማሳካት እንዴት ትችላለህ የሚል ነገር ነው ዛሬ መሰለኝ የተነሳው እኔ እውነት ለመናገር ሌላው ኢትዮጵያ ሁሉ እንደሚመኘው እኔ መመኛለሁ ለኢትዮጵያ ሀገሬ አንድ ጥሩ ነገር ሰርቼ ማለፍ እንፈልጋለሁ አሁን ያለፉት ጊዜያቶች በክለብ የሰራዋቸው ስራዎች እንዳሉ ሆኖ ግን ደግሞ ለኢትዮጵያ ስትሰራ ደግሞ የተለየ ትርጉም አለ ስለዚህ ኢትዮጵያ ደግሞ አንድ ደረጃ ከፍ አድርገህ ስታሳይ ፕሮፋይልህ ለራስህ ሜንታል ሳትስፋክሽን በዛው ልክ ነው ማለት ስለዚህ ህልሜን ለማሳካት ገና እየጀመርኩ ነው እንጂ በአጭር ጊዜ ውስጥ በአንድ ጊዜ ብዙ ነገር አሳካለሁ ብዬ አላስብም ግን አይ ሆፕ አንድ ቀን ጥሩ ሁሉንም ሊያስደስት የሚችል ነገር ለመስራት እችላለሁ ብዬ አስባለሁ ስለዚህ በዚህ ተስፋ የምቀጥለው ቀሪ ነገሮች ካሉ እንግዲህ ባቱ ባሩ የተለያዩ ጥያቄዎች ለኢትዮጵያ እግር ኳስ ፌዴሬሽን ጽፈት ቤት ቀርበዋል ከነዚህ መካከል ከዚህ ቀደም የነበረ ህግ አለ አንድ አሰልጣኝ ክለብም ብሔራዊ ቡድንም ይዞ ማሰልጠን እንደማይችል ወጥቶ ነበር እሱ ህግ ምን ሆኖ የሚለው ጉዳይ ላይ እውነት ነው እንደዚህ አይነት ህግ አለው ኢትዮጵያ እግር ኳስ ፌዴሬሽን ነገር ግን ህጉንም ነው የሚያወጣው የስራ አስፈጻሚ ኮሚቴ ነው ይሄኛውን ኬዝ ግን እንደ ስፔሻል ሁኔታ አይቶታል ከዛ አንጻር ነው ይሄንን እድል ለ ተቋሙን ቤኔፊት ሲባል እንደዚህ አይነት ውሳኔዎችን የስራ አስፈጻሚ ኮሚቴው ወሰነውና ህጉ የለም ቀርቷል ማለት ግን አይደለም ከዛ አንጻር እንደሆነ እንድትረዱ ትፈልጋለሁ ከዛ ውጪ ያው ቀደም ሲል እንደገለጽነው አንድ አመት የስራውን የሰጠናቸው ለአሰልጣኙ ቱ ቢ ፍራንክ አንደር ፕሬሸር እንደሚሆኑ ይገባል በክለብ ደረጃም የሚሰሩት ኃላፊነት አለ ከገና ደግሞ በናሽናል ቲም ደረጃ ደግሞ ሌላ ኃላፊነት አለ ስለዚህ እነዚህ ሁኔታዎች እንዴት ነው ማጣጣም የሚቻለው አንድን ሰው ተጨማሪ ሌሎች አንደር ፕሬሸር ሊያረጉት የሚችሉት ጉዳዮችን ሁሉ ውስጥ በማካተት ነው መሆን መቻል ያለበት ወይንስ ምን መሆን መቻል አለበት የሚለው ቁጭ ብለን ያየንበት ሁኔታም ስላለ ነው ውሉ ኦብጀክቲቪቲ ይጎለዋል ሲባል ቀደም የተነሳው ነጥብ ጠንካራ ተፎካካሪ እንደዚህ ሜጀረብል ላይሆኑ የሚችሉ ፖይንቶች ተጠቅሰዋል እዚህ ላይ የሚለው ነገር ከዛም አንጻር እንደሆነ ማየቱ የተሻለ ነው የሚልም እምነት ነው ያለ አሰልጣኝ ገብረ መድናይሌ ከኢትዮጵያ ብሔራዊ ቡድን ጋር የነበራቸው የዋላ ታሪክንም ማየት ይችላል በተጫዋችነት የነበራቸው አንጸባራቂ ነገር በአሰልጣኝነቱም ላይ ምንም እንኳን አጭር ጊዜ ተሰጥቷቸው ቢሆን 100% የማሸነፍ ሪከርድ ያላቸው አሰልጣኝ መሆናቸውን እንደ ኢትዮጵያ እግር ኳስ ፌዴሬሽን የምንረዳው ነውና ከዛ አንጻር ይሄን ኃላፊነት መስጠቱ አስፈላጊ ሆኖ ስለታመነበት አሁን ላይም እየሰሩት ያሉት ቲሞች ማሳያ ናቸው ብሎም ስራ አስፈጻሚ
ስራ አስፈጻሚው ስለሚያምን በዚህ ሂደት ውስጥ ነው ውሳኔ የወሰነውና ሞር ኦፍ ይሄ ሁለቱንም ወገኖች ሊጠቀም የሚችል ውል ነው ማስቀመጥ የተቻለ የሚለው ነገር ለማስቀመጥ ነው። ከዛ ውጪ ከዚህ ቀደም የተለያዩ መድረኮች ካሰልጣኞች ጋር ይመቻች ነበር። በዚህ እኛው ባለፉት 4 አመታት አሁንም ያየን አይደለም የሚለው አልባት በአሰልጣኝ አብርሃም ጊዜ አስተውሳለሁ አንድ መድረክ ተዘጋጅቶ ስካይ ብሉ የሚባለው ቴሌ አንድ መድረክ ተዘጋጅቶ ነበር። አሰልጣኞች ቀድሞ ተጫዋቾች ተገኝተው የራሳቸው እንት የሰጡበት ናሽናል ቲም ጥታማ ከማድረግ አንጻር እንደዚሁም ደግሞ በአሰልጣኝ ውበቱ አባተ ጊዜ ሁለት ጊዜ መድረክ ተመቻችቷል። አንደኛው መድረክ ኢሊሊ ሆቴል ላይ ምታስተውሱት ከሆነ ለአፍሪካ ዋንጫ ብሔራዊ ቡድን ዝግጅት በሚያደርግበት ጊዜ አሰልጣኞች በእግር ኳስ ውስጥ ትልልቅ ስም ያላቸው አካላቶች ተገኝተው ፊድባክ የሰጡበት ስለ ብሔራዊ ቡድን የተለያዩ አስተያየቶች የሰጡበት መድረክ ነበር። ከዛ በኋላም ደግሞ ክቡር ፕሬዝዳንታችንና አሰልጣኙ በተገኙበት ድሬዳዋ ላይ ፕሪሚየር ሊጉ በተካሄደበት ወቅት ተመሳሳይ መድረክ የነበረበት እንደነበር አቃል። ስለዚህ ኮንቲኒቲ ይጎላቸዋል በዚህ አይነት መሰል ነገሮች ልምድ ሊሆን ይገባል የሚለውን ነገር እንደ ፓስ ፌዴሬሽን የምንወስደው ይሁንና መድረኮቹ ግን በወጥነት መልኩ አይካሄዱ እንጂ እንደነበሩ አድሬስ ለማድረግ ስለፈለኩኝ ነው። እውነት ነው ጥሩና የሚያነሳው የዚህ ዓለም ዋንጫ አሁን ላይ ያለው ወርቃማ አድል ነው ያንን መጠቀም መቻል ያስፈልጋል። የዛን ፕሮጀክት ጀምረናል ብለን ነው የምናስበው። አንድ አመት ኮንትራክት ይሁን እንጂ there is an option to extend his contract አይደል? መጨረሻ ላይ ቀደም ሲገልጽ የነበረው ኮንትራቱን ለማራዘም የሚችል ኦፕሽን አለን ይያልናል። ግን ሁለቱም ጋር እጥታማ የሆነ ስራ መስራት እንዲቻል በክለቡም በኩል ያለውን ስራ መግባት ምን እንደ ስለሌለብን ከዛ አንጻር የተቀመጠ ነው እንጂ ከአሰልጣኝ ገብረመድን ኃይሌ ጋር ያለን ፕሮጀክት አጭር ነው በዚች አንድ አመት ብቻ ሊሚት የሚደረግ ነው የሚል እምነት የለንም። የሙሉ ሰዓት ዋና አሰልጣኝ መቅጠር እንዴት አቃተው ፌዴሬሽኑ ተብሎ ለተጠየቀው ጥያቄ የተለያዩ አማራጮችን ለማየት ተሞክሯል። መጀመሪያ አሁን ብዙ ጊዜ ይነሳሉ የኢትዮጵያ ብሔራዊ ቡድን እንዴት ውጭ አሰልጣኝ ይሉ የሚሉ አስተያየቶች ይነሳሉ። ከዛ አንጻር የትኛው ነው ሞራ የሚያስፈልገው ውጭ አሰልጣኝ መቅጠር ወይስ ሀገር ውስጥ አሰልጣኝ የሚለው ላይ ውይይት ተደርጎ ነው ወይ ሀገር ውስጥ አሰልጣኝ ያስፈልገናል የሚለው ነው የሚለው ድምዳሜ ላይ ደረሰው። የሀገር ውስጥ አሰልጣኝስ ስናይ ደግሞ ማርኬቱ ላይ ያለው ምን ይመስላል እነማን ናቸው ያሉት የሚለው ነው የኢትዮጵያ እግር ኳስ ፌዴሬሽን በደም ያየበት ሁኔታ ነው ያለው። ሞር ማን እዚህ ጋር ቢመጣ የተሻለ ናሽናል ቲም መስራት ይችላል የሚለው ነው በደም የታየበት እንጂ ዝም ብሎ በደቡ አበቃ እንትን አይነት ነገር አለ በደም ዲስከስ የተደረገበት ሁኔታ እንደሆነ ለመግለጽ እፈልጋለሁ። የአሰልጣኙ ጋር የተቀመጠው የአንድ አመት ኮንትራክት ለምሳሌ ዓለም ዋንጫ ማሳለፍ ይባል ዓለም ዋንጫው ራሱ ፕሮሰስ አለው ከሁለት አመት በላይ ይሄዳል ይርክቱ ጋራ የአፍሪካ ዋንጫ ማጣሪያው ራሱ ማርች ማም ይጀምርና ይሄዳል ወደ ሌላ ጊዜ የሚሄድበት ሁኔታ ስላለ ሞር ኦፍ የስራ ነጻነቱን ሰጥቶ የሚፈልገውን ነገር ፓሰልታኒ የማግኘት ፍላጎት ነው ለኢትዮጵያ እግር ኳስ ፌዴሬሽን ያስቀመጠ ነውና ከዛ አንጻር የተቀመጡ ሁነቶች ናቸው ያሉት የሚለው ነገር ለማንሳት እወዳለሁ። ከዛ ውጪ የኢትዮጵያ እግር ኳስ ፌዴሬሽን የቴክኒካል አድቫይዘሪ ቦርድ አሰልጣኙ ከጫና ተላቀው ሊሰሩ የሚችሉባቸው እገዛዎችን በቅርበት የሚያደርግ ይሆናል ማለት ነው ለኢትዮጵያ እግር ኳስ ፌዴሬሽን። ስለዚህ ሳቸው የሚያቀርቧቸው ምክትሎችንም ደግሞ አጥድቀን ወደ ስራ እንዲገቡ እናደርጋለን። ሞር ኦፍ ፕሬሸሩ የሚኖረው አሰልጣኙ ጋር እንደሆነ እዚህ አጋጣሚ ለመግለጽ ወዳለሁ። ያንን ለመቀነስ ግን ለኢትዮጵያ እግር ኳስ ፌዴሬሽን የተለያዩ ሙከራዎችን እያደረግን ውሉም ላይ ያንን ላለማድረግ ነው የተሞከረው የሚለውን ነገር ለማስቀመጥ ወዳለሁ።
ምናልባት በዚሁ ወደ ጥያቄ ከመግባታችን በፊት የሞሮኮን በተመለከተ አጠራርጂ ገለጽላችሁና የኢትዮጵያ እግር ኳስ ፌዴሬሽን ከጣይ ጨዋታውን በሞሮኮ አልአብዲ ስቴዲየም የሚያደርግ ይሆናል። ይሄ ጨዋታ ኖቬምበር 15 እና ኖቬምበር 21 የሚደረግ ጨዋታ ነው። ኖቬምበር 15 ከሴራሊዮን ብሔራዊ ቡድን ጋር ያደርጋል። ኖቬምበር 21 ከቡርኪና ፋሶ ብሔራዊ ቡድን ጋር ያደርጋል። የሞሮኮ እግር ኳስ ፌዴሬሽን የሜዳ ፋሲሊቲ እና የአካሞዴሽን ወጪን ሙሉ በሙሉ ለብሔራዊ ቡድን ይሸፍናል ማለት ነው። በነገራችን ላይ በርከት ያሉ የአፍሪካ ሀገራቶች ናቸው ወደ ሞሮኮ አቀንተው እንደዚህ ስታንዳርድ የሚያሟላ ሜዳ ይላችሁ ሞሮኮ ላይ ጨዋታቸውን የሚያደርጉት አንዷ እንግዲህ ኢትዮጵያ ናት ማለት ነው። ይህንንም እንግዲህ ከዚህ ቀደም በተፈራረም ነው የሞዩ እንደዚሁም ደግሞ ክቡር ፕሬዚዳንታችን ባደረጉት የስፖርት ዲፕሎማሲ ጥረት ነው ይህን ማሳካት የተቻለ ማለት ነው። ስለዚህ የሞሮኮ እግር ኳስ ፌዴሬሽንን በዚህ አጋጣሚ እናመሰግን እንወዳለን። እንደ ኢትዮጵያ እግር ኳስ ፌዴሬሽን ግን ማርኬቲንጋችንንም የተሻለ ለማድረግ ስፖርቴጅ ከተሰኘ ካምፓኒ ጋር ሙሉ የዓለም ዋንጫ የማጣሪያ ጨዋታዎችን የማርኬቲንግ ራይት ሸጠናል። የማርኬቲንግ ራይቱን የሸጥነው በአጠቃላይ ፍላጎታቸው የግብጽ ጨዋታ ነው። በነገራችን ላይ የግብጽ ጨዋታ ትልቅ ማርኬት እንዳለው ይታወቃል። ባለፈውም ትዝ የሚላችሁ ከሆነ ማላዊ ላይ ያደረግነው ጨዋታ እንደዚሁ ትልቅ ገቢ ያገኘንበት እንደሆነ ይታወቃል። ከዚህ ከማርኬቲንግ አንፃር ማለት ነው። አሁን ላይ ደግሞ በዓለም ዋንጫው ይሄ ካምፓኒ ሞር የግብጽን ጨዋታ ነው የሚፈልገው። ነገር ግን እኛ ሁሉንም ጨዋታዎች እንዲገዙ የማግባባት ስራ ሰርተን በአጠቃላይ ለአምስቱ በሜዳችን በኮቴሽን ማርክ ተቀምጦልኝ ማለት ነው። ሜዳ ስለሌለ ሌላ ቦታ እንደምንጫወት ስለሚታወቅ ሆም ማች የምናደርጋቸው 180,000 USD ሸጠነዋል ማለት ነው። 180,000 USD ሸጠነዋል። የግብጽ ጨዋታ ብቻ $140,000 ነው የተሸጠው የማርኬቲንግ ራይት ማለት ነው። ሌሎቹ የተቀሩት አራት ጨዋታዎች የተቀሩ 40,000 USD የሚሸፈነው ይሆናል ማለት ነው። እንደዚህ አይነት አማራጮችን ለመጠቀም እንደ ኢትዮጵያ እግር ኳስ ፌዴሬሽን እየሞከርን ነው የምንገኘው። በእርግጥ የግብጽ ጨዋታ ገና ነው ያኔ የምንቀበለው ገንዘብ ቢሆንም ግን በአጠቃላይ የማርኬቲንግ ራይቱን ግን $180,000 እንደሸጠን ለማሳወቅ እንወዳለን። አመሰግናለሁ። አንድ ያገር ቢያም ላይ ኳስቶሪስ ምርጥ ነው ጨዋታው ግን ይከብዳል። በክምናነት ጨዋታው ነው ማለት ነውና መድን አደገው መድን ሰዎች ያሰሙት ኮንትራክት ሳይሆን ማለት ነው ከዋና ሰስካቹ ጋር ማውጥ ነው ወለቱም ማለት ምናቆም ነው እኛም እንደዛ ነው ብሮና መድን ሳይሆን ገንዳ ለሀገር ቅድሚያም ሰጥቶ ሙሉ ለመድን አይደለም ፌዴሬሽኑ አስገዳጅ ነው ነው አስገዳጅ አገራ ጉዳይ ሲሆን ክለቦች እንዲለቁ የማድረግ ጉዳይ ላይ እንዴት አትሰራ ከክለብ በላይ የብሔራዊ ክለብ ትልቅ ክብር ብዬ ስለማስብ ነው። አንዱ ሁለተኛው ምናልባት ከዚህ ከፍሪማ ክያ ጋር ተያይዞ ይህም ደግሞ ከገንዘብ ጋር ተያይዞ ያልጠየቁትና የሰበሳ ኬዝ እንዳይፈጠር ሰጋብ ስጋት መሆኑን በየተስማመቱት ከዛኛው ተሞክሮ ልንዳነታችሁ ምክንያቱም አገልግሎመድን በውጤታማ ሆኑ ቡድኑ በጣም ሆኑ ሰው ሰው ይታወቃል እና በራሳቸው የፋይናል የሽማ ክብያ ላይ ከመደደሩት አልጠኙት በአንዱ እሱ። ስለዚህ ብዙ ብር ጠይቋቸው ያን የከፈለ ስለነበረ እናንተ ሳልቻላችሁ እንደዚሁ ማለት ሸንፍና ያለብኝና ሁለቱን ጉዳይ ላይ እንዴት ፈቀራችሁ? ለአሰልጣኝ ገብረመድህን ኃይሌ ነው ጥያቄ። ምናልባት ከዚህ በፊት የብሔራዊ ቡድኑ አሰልጣኝ ጭቶን ከስምንት ዓመት በፊት 2008 ላይ ሁለት ቀሪ ጨዋታዎች ነበሩት ቡድኑ ያው ዋና አሰልጣኝ ዮሐንስ ሳሌን አሰናብቶ ነበር ቀሪ ሁለት ጨዋታዎች ያደረግከው። እነዛ ጨዋታዎች ሌሴቶ እና ሲሼልስን የ100% ለማሸነፍ ሪከርድ አስመዝግበን የጨረስከው አሁን ደግሞ ከአንድ ነው የምትጀምረው እና ያኔ የነበረውን ሁኔታ ዛሬ ላይ ከምትጀምረው ከሀገራቱ ወቅታዊ አቋም ስምንት ዓመታት ውስጥ ብዙ ለውጦች አሉ፣ ብዙ ነገሮች አሉ። ከዛ አንጻር እንዴት ታየዋለህ የሚለው አንዱ ጥያቄ ነው። ሁለተኛው ጥያቄ
ከኢትዮጵያ መድን ጋር በተገናኘ በፕሪሚየር ሊጉ አሁን ሳምንት ቡድኑ በተከታታይ ለጥም እየጣለ ከዚህ አንጻር ክለቡ አንተ ላይ ጥያቄ ያነሳ ወይ በዚህ ጉዳይ ላይ የመድን ሴይ ምንድን ነው? አሰልጣኙ ላለቀም የሚለው ወይም ደግሞ አሰልጣኙ ለመልቀቅ ፈቃደኛ አለመሆኑ እንጂ አሁን ያለው ወቅታዊ የቡድኑ አቋም ጋር በተገናኘ ቀጣይ ከሚኖረው ኃላፊነት ጋር በተገናኘ ከክለቡ ጋር ያደረከው ውይይት አለ ወይ? ይህንን እንድትመልስልኝ ነው። ሌላው ጥያቄ ለባህር ነው። ከዚህ ከማርኬቲንግ ሽያጭ ጋር በተገናኘ ቀደም ሲል ስታነሳ በተለይ የግብፁ ጨዋታ በልዩ ሁኔታ ከፍ ያለ ዋጋ እንዳመጣ መናገር ይቻላል። ምናልባት ስምምነታችሁ ላይ ያው ማርኬቲንግ ከውጤት ጋር የተያዘ ትልቅ የሆነ ተግዳሮት አለው። ይህ በተግባሩ ባለፈው ዓመትም በደንብ የታየ ነገር ነው። የመጀመሪያው የግብፅ ጨዋታ እና ሁለተኛው የግብፅ ጨዋታ ላይ የነበረው የማርኬት ቫሊዩ ራሱን የቻለ ልዩነቶች አሉት እና ከዚህ አንጻር እንደው ስምምነት ላይ ኮንሲደር የተደረገ ወይ ከግምት ውስጥ የገባ ነገር አለ ወይ? ከውጤቱ ከምርቱ አንጻር ገበያችሁ ላይ ስምምነታችሁ ላይ የተካተተ ነገር አለ ወይ የሚለውን እንድትመልስልኝ ነው። የመጨረሻው ጥያቄ የሚሆነው ባህሩ፣ ምናልባት ከአምስት ወራት በፊት ከአሰልጣኙ ጋር ግንኙነቶችን ስታደርጉ ነበረ። አሁን ደግሞ እንግዲህ ወደ ውድድር ክለቦች የውድድር ቅድመ ዝግጅታቸውን መሰል ነገሮችን ጨርሰው ውድድር ያደረጉበት ጊዜ ነው እና ክረምት ላይ በዚህ ዙሪያ ላይ የሄዳችሁበት ሌላ አማራጭ አልነበረም ወይ? ወደ ውድድር መድንም አጠቃላይ ውድድሩም ከመጀመሩ በፊት እንደዚህ አይነት ሌሎች አማራጮችን ያያችሁበት መንገድ አልነበረም ወይ? አመሰግናለሁ። ሁለት ጥያቄዎች አሉኝ በኔ በኩል። የመጀመሪያው ከሪፖርት ጋር በተያያዘ ያነሳው አንድ ሀሳብ አለና የኢትዮጵያ ብሔራዊ ቡድን አንዱ ትልቁ ችግር ነው ተብሎ የሚታሰበው የወጡ አሰልጣኞች ጥሏቸው የሚሄዷቸው ነገሮች የሉ። ሪፖርቶች በምን መንገድ ብሔራዊ ቡድኑ ሲያሰለጥኑ እንደነበረ፣ የድክመት መነሻዎቻቸው ምን እንደሆኑ፣ ከነዛ ድክመቶቻቸው እንዴት የተሻለ ብሔራዊ ቡድን መፍጠር ይቻላል የሚለውም ለቀጣይ ብሔራዊ ቡድኑ አሰልጣኝ የማሻገር ችግር ነበር እና ቅድም እንደ ሀሳብ ስታነሳ ሪፖርት ብዙ አስፈላጊ አይደለም የሚል ሀሳብ አንስተ ነበር እና ይህን ከምን አንግል አይተው የሰጠው ሀሳብ እንደሆነ ብትመልስልን የመጀመሪያው ጥያቄ ነው። ሁለተኛው አሁን ባለው የኢትዮጵያ ብሔራዊ ቡድን ያለፉትን ዓመታት የብሔራዊ ቡድን ጉዞዎች ተመልክተሃል ብዬ አስባለሁ እና ስትረከበው ያው ትልቅ ኃላፊነት ነው። እኔ እንደ ጋዜጠኛ አሁን ካሉት በሀገሪቱ ውስጥ ካሉት አሰልጣኞች በቁጥር ከሚጠሩት ውስጥ አንዱ ገብረመድህን ኃይሌ ነው ብዬ አስባለሁ እና ቅጥሩ ያው አሰልጣኝ ገብረመድህን ኃይሌ ሲመጣ ባህሩን ገልጸዋል፣ ከነበሩት የአሰልጣኞች ሲቪ አንጻር ጥሩ ነገር ምርጫ እንደተደረገ አንስታል እና ይሄ የሚያስማማ ነገር ነው። ግን አሰልጣኙ ሲመጣ አሁን ምን አሳካለው ብለህ ታስባለህ? ምን ለመለወጥ ታስባለህ? ውጤት ነው መቀየር የምትፈልገው ወይንስ የእግር ኳስ ካልቸር ነው መቀየር የምትፈልገው ከጨዋታ ጋር በተያያዘ? ምክንያቱም የብሔራዊ ቡድኑ ብዙ የሚነሱ ችግሮች መካከል የአይዴንቲቲ ችግር አለበት የኢትዮጵያ ብሔራዊ ቡድን ይባላል እና ይሄን መነሻ የሚሆን ነገር ጥለህ ለመምጣት ነው የምትመጣው። ምን ላይ ልታርፍ ትችላለህ አንተ በዚህ አንድ ዓመት ውስጥ? እንዳልከው አጭር ቢሆንም ግን በዚህ አንድ ዓመት ውስጥ ምን ለማሳካት ትመጣለህ? ከባህሩ ጋር በተያያዘ አንድ ጥያቄ ማነሳው፣ ይሄኛው ቅጥር ከነበሩት ቅጥሮች በተሻለ ለኢትዮጵያ ብሔራዊ ቡድን ምን ይሰጣል ብላችሁ ታስባላችሁ? በኢትዮጵያ እግር ኳስ ፌዴሬሽን በኩል ምን የተለየ ነገር ሊያመጣ ይችላል ብላችሁ ታስባላችሁ? አመሰግናለሁ። ለባይ ነው አንድ ጥያቄ ነው። ምናልባት ከዛሬ አምስት ወራት በፊት ከኢትዮጵያ አትሌቶች ጋር ተለያዩ ማራት ቆይታ አድርገን ነበር እና አንዱ የመጠቁ ውሳኔ ያደረገበት የሚዲያ ጣልቃ ገብነት እንደዚሁም ደግሞ የግለሰቦች ጣልቃ ገብነት እንደነበረ ሲነግረን ነበረ። ምናልባት ለአሰልጣኝ ገብረ መድህን ኃይሌ እንዴት ነው ይህስ ጫና ሊበረታበት አይችልም ወይ? በምን መልኩ ነው ልትከላከሉለት የምትችሉት ነገር? ይህን ነገር ምናልባት አሰልጣኝ ውበቱ አባተ በደንብ ሲገልጸው ስለነበረ ለዚህ ለመውጣቴም አንዱ ምክንያት የሆነኝ ከኢትዮጵያ ብሔራዊ ቡድን ጫና ስለበዛብኝ ነው፣ ለቤተሰብም ትልቅ እንቅፋት ስለነበረብኝ ነው ሲል ነበረ። ይህን እንዴት ይታያል የሚለው ነው።
እሺ ኑራ በጀመረ በሰጣችሁ በጠየቀችሁ ጥያቄ ልጀምርና ከዚህ ቀደም በሰራባችሁ ግዚያቶች ያው ተሰሙ ግዚያት ለሶቶና ሲሸልስን አሸንፈዋል በወቅቱ የነበረው የሊሴቶ እና የሲሸልስ አሁን ካሉት የተጋጣሚ ቡድኖችን አቋም በማነጻጸር መሰለ ያቀረበችው አላቀም እንደተነጻጸረ አልገባኝም ለሴቶ ያን ጊዜ በጣም ደካማ ነው ሲሸልስ ደካማ ነው ለማለት ከሆነ በጣም ስተት ነው ነገር ግን አሁን ባለው ያለውን አሁን አፍሪካ ውስጥ ያለው የአፍሪካ ቡድኖች አቋም ብዙዎቻችሁ ታቆታላችሁ አንደኛው ራሳችን ቀድመን የመሸነፍ ሁኔታ አለ እንሸነፋለን ብዙዎቻችን ማለት ነው የኔ ጥያቄ ያኔ ከአራት ጨዋታ በኋላ የመጨረሻዎቹ ሁለት ጨዋታዎች ነበር የተረከብከው የምድቡ የመጨረሻ ጨዋታዎች ነበር አሁን ደግሞ ከምድቡ አንድ ብለህ ነው የምትጀምረው ያኔ የነበረው ሁኔታና አሁን ካለው ሁኔታ አንጻር ነው እንጂ የሀገራቱን ደረጃ ስትሰጥ ኦኬ ደህና በዛ ከተስተካከለ ችግር የለም ዞሮ ዞሮ ግን ምንድነው አሁን ስንጀምር የመጀመሪያ ጨዋታችን ነው የዓለም ዋንጫ ማጣሪያ ነው ከጀምሩ ያው ዙር ነው የሚሆነው ዞሮ ዞሮ ያኛው ዙር ነበረ ወደ መጨረሻው አካባቢ ቢሆንም ያው በጎል ነው የወደቅነው መጨረሻ ላይ ማለት በእኩል ነጥብ ይዘን ማለት ነው ያን ያገኘነው ዘመ ብለን አይደለም ባጭር ጊዜ ውስጥ ያንን የሆነ ጥሩ ነገር ስለተሰራ ነው እዛ ድረስ ይሄድ ነው ማለት ነው አሁን ደግሞ ከመጀመሪያ ስንጀምር የተለየ ጊዜ ይኖርናል አትሊስት የመጀመሪያው ጨዋታ በዚህ መልኩ ይሄድ ሁለተኛው ጨዋታ በዚህ መልኩ እንዲሄድ አስበ ካልኩሌት አድርገ ሂሳብ ስራ ሰርተ ለታመጣው የምትችለው ነገር ይኖራል ረጅም ጊዜ ነው የሚሆነው ማለት ነው ረጅም ጊዜ ነው ሲስ ጨዋታዎቹ ረጅም ናቸው ማለት በቁጥር ማለት ነው ስለዚህ እንደዛ ሲሆን ተጫዋቾችም ለነዚህ ለአንድና ለሁለት ጨዋታ ብለምትመርጠውና ለረጅም ጊዜ ይጠቅመኛል ብለምትመርጣቸው ተጫዋቾች አንድ አይደሉም አሁን ሁለት ነገር ነው የምንይዘው የመጀመሪያው ለጨዋታው የሚሆኑ ተጫዋቾች ይኖራሉ በረጅም ጊዜ ደግሞ ሁለት ቀድ ይኖራል ማለት ነው በአጭር ጊዜ ውስጥ ያው ውጤቱን ተጠብቀን ለመሄድ ማለት ነው የቡድናችን ወይ የብሔራዊ ቡድናችን ውጤት ተጠብቆ ለመሄድ ማለት ነው ደማ ያሳፍር ሁኔታ ማለት ነው ከዛ ደግሞ በሄደት ሌሎችን ወጣቶችን የመፍጠር ሁኔታ ሊኖር ይችላል ስለዚህ ረዘም ይያለ ወይም ቁጥሩ እየበዛ በሄደ ቁጥር እየተካን ምን ይድባቸው ነገሮች ስላሉ ያ የካልኩሌሽን እንትን እዚህ ውስጥ ይገባል ማለት ነው ስለዚህ በዚህ መልኩ እናየዋለን አሁን እኔ በመጀመሪያ ጊዜ በጣም ብዙ ነገሮች አሁን እንዲ ነው ልላችሁ አልችልም በቤራው ቡድኑ ገና አልተረከብኩትም አልያዝኩትም ባልያዝኩበት አንድ የሆነ ትሬኒንግ እንኳን ባልጀመርኩበት በጣም ብዙ ነገሮች ልሰጣችሁ አልችልም እውነት ለመናገር በውጭ ነው ማቃቸው እንዳለችው የዛሬ 7 አመት ማቃቸው ተጫዋቾች ሁሉ አሉ ግን ምንድነው ክለብ ስመራ የማያቸው በጣም ጥሩ የሆኑ ተጫዋቾች እነማን ናቸው አቃቸዋለሁ በደንብ ስለዚህ ብዙም አይቸግረኝም እዛ ላይ ነገር ግን መጀመሪያ ተጫዋቾችን አግኝቼ ካየው በኋላ ብዙ ማውራት ይችላል ችግር የለውም እዛ ላይ ከያቱ ተጫዋች በርቀት ስታዩና በቅርበት ስታገኙ አንድ አይደለም እዚህ ላይ በጣም ልዩነት አለ ያ ይገባቸዋል ምለው አንዳንድ ጊዜ ዝም ብለ እንደ ባለሙያ ብሆንም ደጋፊዎች ዝም ብለ የምታዩና ቴክኒካል ባለሙያ አምጥቶ ሲያየው በጣም ብዙ ውስጡ ስትገባ ብዙ ነገሮችን ቴክኒካል እንትኖችን ስትመረምር በጣም ብዙ ነገሮች ታገኛለህ ስለዚህ የተበከውን ያላ ይሁን ስለሚችል ከዚህ ከመውራት ብዙ ነገር እናገኛለን ብላችሁ ባታስቡ ጥሩ ነው ሌላው ሪፖርቲንግ በሚመለከት እኔ አያስፈልግም ማለት አይደለም ግን እንደማያስፈልግ አቋዋለሁ ነገር ግን አሁን ለጊዜው አንድ
አሁን ለምሳሌ አንድ በቅርብ የተፈጠረ ነገር ነበር ዲሲፕሊን በሚመለከት እሱን አሁን ብለናል እሱ ምን ላይ ደረሰ የሚለው ነገር ከዛ ውጪ ካለ ሪፖርቱን ማየት ተገቢ ነው ቢለመድ ደሞ ጥሩ ነው በየጊዜው ሪፖርት ያደረጉ በእያንዳንዱ ተጫዋች የነበረው ሂደት ምን ይመስል ነበር ከዲሲፕሊን አኳያ ከአገልግሎቱ አንፃር ከተለያየ አንግል ታይቶ ሪፖርት ቢደረግ በጣም ጥሩ ነው እሱን ማየቱ ይጠቅማል እንጂ አይጎዳም ነገር ግን ይጎዳል ይያልኩ አይደለም ነገር ግን አሁን ብዙ ለስራችን እንቅፋት ይሆናል ብዬ አላስብም እሱም ባላገኝም ማለት ነው ሪፖርት አድርጎ ቢሆን ጥሩ ነው ወጡ መካል ሆነም ችግር የለውም ለማለት ለመግለጽ ያህል ነው አሁን ምን ለመለወጥ አስበሃል ወይም የራስህ የሆነ እንትን ይኖርሃል ወይ የሚል ነገር አንስቷል እኔ አንድና አንድ ነው መንገራችሁ ውጤት ነው የምፈልገው በምንም በየትኛው መስፈርት ውጤት ማምጣት ያስፈልጋል እንጂ እዚህ የምመጣው እኔ የኢትዮጵያ ህዝብ ዝም ብሎ በእንትን በጣም ያለቀሰ ዝም ብሎ እኔ አሁን የሾው ጨዋታ ማሳየት አልፈልግም እንደዚህ አይነት ባህሪም የለኝም እንደዚህ አይነት ነገርም አልከተልም ፉትቦሌ ይታወቃል ወደፊት ፎርዋርድ ኦሪየንትድ ነው ወደፊት የሚጫወት ቲም መስራት ፈልጋለሁ ወደፊት በቃ ምን ጊዜም ቢሆን ማጥቃት ላይ ተመሰረተ የሚጫወት ቲም ነው የምገነባው ሶ አሁን የራስህ የሆነ አይደንቲቲ ይሄ እንትኖች ይኖራሉ የራስህ የሆነ ስታይሎች ይኖራሉ በኳሱ በጣም በቁጥጥሩ በጣም ጥሩ ሆኖ ግን ደግሞ ፎርዋርድ ኦሪየንትድ ሆነ እኔ ረጅም ጊዜ ቀደም ያልኳችሁ ነገር ማለት ነው ረጅም ጊዜ እንደ ግል ሳይሆን እንደ ቡድን ወደፊት የሚጫወት ቲም ነው የምፈልገው ወይም ደግሞ እንደ ቡድን የሚይዝ እንጂ እንደ በግል የሚይዝ ኳስ የሚይዝ ተጫዋች አልፈልግም እንዲይዝ አልፈልግም ስለዚህ ስንጫወት ምን ጊዜም ቢሆን ኳሱ በቲም ውስጥ ሆኖ ግን ፎርዋርድ ኦሪየንትድ ማለት ነው የሆነ ጨዋታ መከተል እፈልጋለሁ ስለዚህ በዛው ውስጥ ስትገባ ምን ጊዜም ቢሆን ውጤት አጣጣም ብዬ አስባለሁ አትሊስት ደረጃችን የሚፈቅድልን ማለት ነው ዝም ብለን አሁን እኛ ዛሬ ታመረኛ ሰው አይደለሁም እኔ የምሰራው ያሉኝን ተጫዋቾች ይዤ ነው ዝም ብለ እንደው ዛሬ እንዲነው ብል ብዙም ትርጉም ላይሰጣችሁ ይችላል በሂደት ስንገናኝ ብዙ ምናወራቸው ነገሮች ሊኖር ይችላል ነገር ግን አሁን ለአሁኑ ቲሙ ፎርዋርድ ኦሪየንትድ ሆኖ በፈጣን እንቅስቃሴ ውስጥ ገብቶ አንድ ነገር የሚሰራ ቲም መገንባት ነው መፈልገው እንጂ ዝም ብሎ የተለየ ነገር ውስጥ ገብቶ ዝም ብሎ የራስ የሆነ የተለየ ፍልስፍና ውስጥ ገብቶ እየነካኩ መዋልን አልወድም ተፈጥሮ ይሄ ማለት አልወድ እነዚህ ለማናገር ስለዚህ ቡድናችን በተወሰነ ጊዜ ውስጥ የተወሰነ ለውጥ የምታይበት ቡድን ይሰራል ብዬ አስባለሁ የተነሱ አንዳንድ ጥያቄዎች አሉ አንደኛው ጥያቄ ከዮሴፍ ሲጀምር የብሔራዊ ቡድኑ አሰልጣኝ ክለቡ አንለቅም ስላለን ወይ የሚል ነገር ተነስቷል በነገራችን ላይ የኢትዮጵያ መድን እግር ኳስ ክለብ የቦርድ አመራር እና እንደዚሁም ደግሞ ከኢትዮጵያ መድን ድርጅት እንደዚሁም ደግሞ ሲኦ ከሁለቱም አካላቶች ጋር ተገናኝተን ተወያይተናል ውሳኔ ዊን ዊን የሆነ ውሳኔ ኖርማሊ እነሱም ትልቅ ፕሮጀክት አላቸው እንደ ክለብ ሊሰሩት ያሰቡት እሱም ፕሮጀክት አቅርበውልናል ኮንቪንሲንግ ነው ለወደፊቱ የኢትዮጵያ እግር ኳስን አንድ ደረጃ ከፍ ሊያደርግ የሚችል ፕሮጀክት አላቸው ከአሰልጣኙ ጋር መስራት የሚፈልጓቸው በተለይ ላለፉት ጊዜያቶች የኢትዮጵያ መድን እግር ኳስ ክለብ ምን አይነት ስም እንደነበረው በኢትዮጵያ እግር ኳስ ላይ ለእናንተ ማስረዳት ለቀባሪ ማርዳት አይነት ነው የሚሆነውና ያ አይነት የበፊቱን ምስል ይዞ መገኘት ይፈልጋል አዳዲስ ተጫዋቾችን ከማፍራት ታዳጊዎችን ከማምጣት ጋር በተያያዘ
ስለዚህ ይሄንን ኢሹን ተነጋግረንበታል እንደውም እንድን ያሉት እናንተ ማንዴት አላችሁ መብት አላችሁ ውል ላይ ተቀመጠ ማንዴት አላችሁ ስለዚህ አሰልጣኙ በጉልበታችሁ ልትወስዱት ይችላላችሁ እኛ ግን ፕሮጀክት አለ ስለዚህ ይሄን እንዴት ነው ማስተረቅ ምን ይችላል የሚል ዲስከሽን ነው ያደረግነው ያንን የማስተረቅ የውል ስምምነት እና የጋራ ስምምነት ላይ እንደደረሰን ለመግለጽ ነው እንጂ የኢትዮጵያ እግር ኳስ ፌዴሬሽን አሁን የተባለውን አጥቶት አይደለም ማለት ነው ፕላስ ደግሞ አሰልጣኝ ያሰልጣኙንም ፍላጎት መሰረት አድርገን እዚህ ላይ መድረሳችንንም እንድታውቁት ያስፈልጋል ማለት ነው እንጂ ለከ የሰበተው አይነት ኢሹ ምናምን ጋር የሚያዝ ጉዳይ ሆኖ ግን እንዳልሆነ ለመግለጽ ወዳለሁ ሌላኛው ከዚህ ከማርኬቲንግ አንፃር ያው ውጤት ወሳኝነት ይኖራል በእያንዳንዱ አሸናፊ ብሔራዊ ቡድን በገነባነው ቁጥር ማርኬቲንጉን በዛው ልክ ይነቃቃል አብሮም ይነቃቃል ጉዳይ ነው ለምሳሌ የኢትዮጵያ ብሔራዊ ቡድን ከግብጽ ሲሆን ግን በርካታ ትርጉሞች ይኖሩታል እሱን እናንተም የምትረዱት ይመስለኛል ከዛም አንፃር ነው ያቀረቡልን ኦፈር በነገራችን ላይ መጀመሪያ ላይ ኦልሞስት ለግብጽ ጨዋታ ብቻ ወደ 60,000 ዶላር ነበር እና ግን በጣም ብዙ ካምፓኒዎች ናቸው ኮንታክት ያደረጉን ልክ ኢሚዲየትሊ ድሮ እንደወጣ ቀጥታ ከተለያዩ አካላቶች ጋር ኮንታክት አድርገን ነበር አው ወደ መጨረሻ የደረሰው የተሻለ ኦፈር ወደ አቀረበልን ተቋም ነው ማለት ነው በዚህ መሰረት የግብጽ ጨዋታ ብቻ 140,000 ዶላር ሊኖር ይችላል ማለት ነው ገበያ የሚኖረው በሜዳ የምታደርገው ጨዋታ እንጂ ከሜዳ ውጪ የምታደርገው በሜዳ ማለት ሆም ማች ሲሆን ማለት አውዌይ ሲሆን ግን የማርኬቲንግ ራይቱ የባለሜዳው የዛኛው የተጋጣሚው ቲም ይሆናል ማለት ነው ስለዚህ ልንደራደር ምን ይችላል በአስሩ ጨዋታዎች ሳይሆን በአምስቱ ጨዋታዎች እንደሆነ ግልጽ ለማድረግ ፈልጌ ነው ውጤት በጣም ማተር እንደማያደርግ ደም የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ ማርኬቲንግ ስትራቴጂዎችን ቀይሶ ይሰራል በተለይ ደግሞ የነዚህ ቀየሳቸው የማርኬቲንግ ስትራቴጂዎች ውጤታማ እንዲሆኑ ናሽናል ቲም ኮምፒታንት መሆን መቻል አለበት የሚያመጣው ውጤት የተሻለ ሊሆን ይገባል የሚለው ነገር ላይ ለማሳፈልጌ ነው በነገራችን ላይ ሞኬ ካነሳው ጋርም ተያይዞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ በእያንዳንዱ ጨዋታ ሪፖርቶችን ያቀርባል በደም ፋይል የሆነ ሪፖርቶች አሉ። እነዚህ ሪፖርቶች ለአሰልጣኝ ገብረመድህን ኃይሌ እንዳስፈላጊነቱ ማቅረብ ይቻላል እንደ ጽፈት ቤት። ከዚህ ቀደም የለም የሚለውን ታሪክ ለመቀየር ተሞክሯል። በዛ ደረጃ መሆኑን ለመግለጽ ወዳለሁ። ሌላኛው ከዚህ ከ ፌዴሬሽኑ ከዚህ ቀጥር ምን ኤክስፔክት ያደርጋል ተብሎ ለተነሳው ጥያቄ እንግዲህ ባሉት በቀሪ ባሉት ስኬጁሎች በዚህ አመት ያሉትን ስኬጁሎች ውጤታማ ብሔራዊ ቡድን ማየት ነው የምፈልገው የተሻለ በዚህ ቀደም የነበረውን ሪዛልቶችን እናቃቸዋለን አሁን ላይ ግን የተሻለ ውጤት ሊያስመዘግብ የሚችል ብሔራዊ ቡድንን ኤክስፔክት እናደርጋለን ለዛም ደግሞ አጋዥ ሆነን እንደ ኢትዮጵያ እግር ኳስ ፌዴሬሽን ለመስራት ዝግጁ መሆናችንን ለመግለጽ ወዳለሁ የሚዲያ ጣልቃ ገብነት ጫና ተብሎ የተገለጸው ይሄ እንግዲህ ለጋራ ለሁላችንም አሳይመንት ሊሆን የሚችል እንጂ ዋን ስፔሲፊክ የሆነ አካል ብቻ ምላሽ የሚሰጥበት ነው ይያላስብ ግን አሸናፊ ብሔራዊ ቡድን እንዲኖረን የሚዲያዎች ሚና ምን ሊሆን ይገባል የሚዲያዎች ኮንትሪቢዩሽን ፖዚቲቭ ኮንትሪቢዩሽን ምንድነው የሚለውን በተመለከተ ከአንድ የሬዲዮ ጣቢያም ጋር የጀመርናቸው ነገሮች አሉ። እነዚህ መስመር ሲይዙ አንድ የጋራ ከሚዲያው ጋር የፋናል ውይይቶችና መድረኮች የሚኖሩ ይሆናል ማለት ነው። ስለነበረን ጊዜ ስለነበረን ቆይታ ከልብና መሰግናለን። ጊዜ ይስጥልን።